ስንቶቻችንን በጓደኝነት ቀጠና ውስጥ ገብተን የምናፈቅረውን ሰው ያጣን? ስንቶቻችንስ ነን ስሜቴን ብነግረው ወይም ስሜቴን ብነግራት ምን ይፈጠር ይሆን ብለን በጭንቀት ውስጥ የምንዳክር? መልሱን ለእናንተ ትቻለሁ። ግን እንደዚህ አይነት ግንኙነት ውስጥ በመውጣት ቁርጣችሁን ማወቅ ለምትፈልጉ ሳይኮሎጂ ቱዴይ እነዚህ ነጫጭር ነገሮች አስቀምጦላችኋል። እነሱን አካፍላችኋለሁ። ተከታተሉ። እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያሰብን ወደ ዛሬው ቪዲዮ እናልፋለን። ለቻናላችን አዲስ ከሆናችሁ ሰብስክራይብ እንድታደርጉን እንጠይቃችኋለን። እንዲሁም ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር እንድታደርጉን። ስንቶቻችንን በጓደኝነት ቀጠና ውስጥ ገብተን የምናፈቅረውን ሰው ያጣን? ስንቶቻችንስ ነን ስሜቴን ብነግረው ወይም ስሜቴን ብነግራት ምን ይፈጠር ይሆን ብለን በጭንቀት ውስጥ የምንዳክር? መልሱን ለእናንተ ትቻለሁ። ግን እንደዚህ አይነት ግንኙነት ውስጥ በመውጣት ቁርጣችሁን ማወቅ ለምትፈልጉ ሳይኮሎጂ ቱዴይ እነዚህ ነጫጭር ነገሮች አስቀምጦላችኋል። እነሱን አካፍላችኋለሁ። አንደኛ፣ ፍላጎትህን ቀንስ። ግንኙነቱ ሚዛናዊ ስላልሆነ እንዲሁም አንተ ያለህ ስሜትና የእርሷ ስሜት ስለማይመጣጠን ፍላጎትህን ቀንስ። በዚህም ግንኙነቱን ወደ ተሻለ ደረጃ ላይ ለማድረስ ጥሩ የመጫወቻ ካርድ ትይዛለህ። ፍላጎትህን መቀነስና ግንኙነቱ የማይሆን ከመሰለ ለመተው የተዘጋጀ መሆን አለብህ። ዋለር እና ሂል የጻፉት ሊስት ኢንተረስትድ ፕሪንስፕል እንደሚያመለክተው ከሆነ ግንኙነቱ የማይሰራ ከመሰላቸው ለመተው የተዘጋጁ ሰዎች ግንኙነቱን የመምራት አቅማቸው ከፍተኛ ይሆናል ይለናል። ሁለተኛ፣ ራስሽን ተፈላጊ አድርጊ። የተፈላጊነት መርህ እንደሚለው ከሆነ የአንድ ነገር እጥረት ሲከሰት ተፈላጊነቱ በዛው መጠን ከፍ ያለ ይሆናል። ጊዜሽን በሙሉ ለእርሱ አትስጪው። ከሌሎች ጓደኞችሽም ጋር ሁኚ። በዚህ መሰረትም ከእርሱ ሆነ ብለሽ ርቀሽ በምታሳልፊው ጊዜ በትክክል ዋጋ የሚሰጥሽ ከሆነ ይፈልግሻል ማለት ነው። ጠፍተሽበት ግን ማግኘት ካልፈለገ እንዲሁም ያለሽበትን ሁኔታ ለማወቅ ፍላጎት ካላሳደረ በቃ አንቺ ላይ ፍላጎት የለውም ማለት ነው። ነጮቹ እንደሚሉት is not just that into you የሚሉት አይነት አባባል ማለት ነው። ሶስተኛው፣ ፉክክር መፍጠር። ፉክክር ነገር መፍጠር ከተቃራኒ ጾታ ጋር አዳዲስ ግንኙነቶች መፍጠርና ስለ እነዚህ ግንኙነቶች እና ሰዎች ለምትፈልጋት ሴት ማውራት ወይም ማሳወቅ ፉክክርና መጠነኛ የሆነ ቅናት በመፍጠር አንተን በሌላ አቅጣጫ እንድታይ ሊያደርግ ይችላል። ምክንያቱም ሰዎች የሚያጡት ለሚመስላቸው ነገር ትኩረትን ይሰጣሉና። ሆኖም ግን ያንተን ትኩረትና ጊዜ ለማግኘት ጥረት ካላደረገች ወይም ካላደረገ ወዳጄ፣ ይቺ ሴት ከአንተ የምትፈልገው ጓደኝነት ብቻና ብቻ ነው ማለት ነው። አራተኛ፣ አበረታችው። ከጓደኝነት ቀጠና አውጥቶ አንቺ በምትፈልጊው መንገድ ሲሆን አበረታችው። ይህንንም ማድረግ የምትችው ለእርሱ ጥሩ በመሆን ጊዜሽን እና ትኩረትሽን በመስጠት እና በመሳሰሉት። በተጨማሪም አላስፈላጊ ባህሪያትን የሚያሳይሽ ጊዜ ደግሞ ትኩረትሽን እና ጊዜሽን ስትነፍጊው፣ ይህም የማያስፈልግ ባህሪውን እንዲቀንስ ያደርገዋል። ለምሳሌ ቁጡ፣ ተናዳጅ እንዲሁም ደግሞ በተለያየ ሱሳስ ውስጥ ያለ ሰው ከሆነ እነዚህ ባህሪያቶች ከአንቺ ጋር ግንኙነት እንዳይቀጥል ተግዳሮት ስለሚሆንበት ስለሚያስብ እነዚህ ነገሮች ለመቀነስ ይረዳዋል። ሆኖም ግን ይህ መሆን ያለበት በቅድሚያ ከተነጋገራችሁ በኋላ መሆን ይኖርበታል። ከዛ በዘለለ ሌላ ተከራ ውስጥ መግባት ሊኖርባችሁ ይችላል ማለት ነው። አምስተኛ፣ ራስህን ሁን። ወዳጄ ወይ እሷ እንድትፈልግህ ብለህ ማንነትህን ፈጽሞ እንዳታጣ። የእርሷን ትኩረት ለማግኘት እርሷ እንደዚህ አይነት ወንድ ነው የምትወደው ወይም የምትፈልገው፣ ስለዚህ እሱን መስዬ መገኘት አለብኝ ካልክ መጨረሻው እርሷን ማጣት ነው የሚሆነው። ነገር ግን በዋናነት ደግሞ ራስህን ነው የምታጣው። ራስህን ታጣዋለህ። እመነኝ ወዳጄ፣ ራስህን ማጣትን የሚያክል የስብዕና ቀውስ የለምና ጠንቀቅ ማለቱ ይበጃሃል። ራስን መሆንን የመሰለ ነገር የለም። ከላይ የዘረዘርናቸው እነዚህ አምስት አንኳር ነጥቦች
ጓደኝነትና ጾታዊ ፍቅርን ለይተን እንድናውቅ በደንብ ይረዱናልና ብንጠቀምባቸው ህይወታችንን ያስተካክሉታል። መልካም ሁሉ እንመኝላችኋለን። ሰላም።